Hey, hey. Yo, yo. እንዴት ነህ? ቼፍ 187 ይመረጠልኝ እና አምቢተብል ከዛ በፊት አልሰማሁትም ነበር። ቆይኝ ላጫውትል። አምቢተብል is a very new አምቢተብል በጣም ትልቅ ዘፈን ነው በዛምቢያ። የ2014 ዘፈን ነው። አምቢተብል በአጠቃላይ በኒው ውስጥ ያለውን ድላድራጊነት ስለማውጣት ስለማነሳሳት ነው። That song actually comes ሙዚቃው የመጣው ከህይወት WhatsApps ነው። አምቢተብል my producer Tony Breezy ayona zafali sarabet wosana Rofnan betam hullegeb yihon artist no na yanin des yemil gitar yasgebabutal biye tasfa adergallo mekniyatum yanin gitar sama ambitable nasma ambitable betam des yemil muzika no kani ga tru bedem connect argwal biye asballahu betam arif no kezi gar bekallalu meggarraw neger yalin lesle min asabtali ያው ፕሮዲውሰሩ ነው ስሎም የሙዚቃው ምትንሽ ቀይሯለሁ ትንሽ እንትን ጨምርበታለሁ ትንሽ ቃና አለ አይደል እኔ ከመጣውበት አካባቢ እና እሱ የመጀመሪያው ነው የሚሆነው በመቀጠል እንደምፈልገው እንዲሆንልኝ የሙዚቃ መሳሪያ ጨምርበታለሁ እንጀምር ካምፕሮ ዋው ማድረግ የምፈልገው ግማሹ ባህላዊ ሙዚቃ መሳሪያ ነው እና ከላይ ደግሞ የነሱ መጀመር ከመጣውበት ሀገር የባህላዊ መሳሪያ ተጫዋች ልጆች ይዤ መጥቻለሁ አብረውኝ ረጅም ጊዜ ነው የሰሩት ኦ ይሄ ማሲንቆ ይባላል ሁለተኛውስ ያኛው ደግሞ ዋሽንት የነሱን ደግሞ ጥበብ እዛ ውስጥ ለመጨመር ሞክራለሁ ሼፍ 187 ሲሰማው በጣም የሚወደው ይመስለኛል በዚህ መልኩ አስቦት ያቃል ብዬ አላስብም ምክንያቱም ትራዲሽናል መሳሪያዎች ውስጥም ስለሚኖሩ በዚህ መልኩ ያስባል ብዬ አላስብም እሺ እንግዲህ ይሄው ወዳጂ ዋው ገራሚ ነው ሼፍ ዘፈኑ በዚህ አቅጣጫ ሄዳል ብሎ አለም የሚያቀንቋን አይመስለኝም ግን እርግጠኛ ነኝ በጣም ሰርፕራይዝ የሚያደርገው ይመስለኛል